አንተን የማየት ያህል እሺ። አይ ዳቢገር ምንም ሰው እኔን በግል መስደብ አይችልም። እስቲ ታንቀት ሞት እንደሆነ ያለው ቀኑ ሙሉ ሰድባለ ለተቀ አርጉ ሼር አርጉ ኮሜንት አርጉ ሰላም ለኢትዮጵያ ላሴ ኮሜንት ወይ ታባ ሰላም ወዲጆስ ቤተሰቦች እንዴት ናችሁ? ሁሉ አማን ስራ ክላስ ጤና አኔ ያለው ክብሩ ይስፋ። እንግዲህ እንደተለመደችው ዛሬም አነጋጋሪ በሆነውና እናንተን ፈታ ዘና አድርጋችኋል ብዬ ያሰብኩትን ቪዲዮ ጠርቀምቀም አርጊዝ ይመጥቻለሁ። ወደ ቪዲዮአችን ከመላፋችን በፊት ይሄን ቪዲዮ ላይክ ያደርጋችሁ ጀምሩ። ለዚህ ቤተሰብ አዲስ ከሆናችሁ ምን ተጠብቃላችሁ? እስካሁን ድረስ ሰብስክራይብ አላደረጋችሁ ሰብስክራይብ ያደርጋችሁት። ወደ ቪዲዮ ይመቃል ባክሽ በሞቴ አልቋል ሰውነቴ ናይ በሞቴ ደም ኦፍ ኮርስ ድምጽም የለም ለሌላው ተወዳዳሪ ትምርት ይሆናል ብዬ ስላሰብኩ ይበለ ከጣለ ሌላ ነገር ነው ለሌላ ተወዳዳሪ እንጂ አሁን አንተ ድምጽ አለ ይያልኩኝ አይደለም በፍጹም ምንም ውስጥህ ምንም ነገር የለም ዝም ብሎ ጮህት ብቻ ነው ስማ ፍዛይለኝም አትለኝም የንገል ይዘኛነ ወይ ኔቸሩ መዳን ያሰፈራችን ያምጣም ለጇ አንተ ሰፋይና ሪፖርተር አለብረት ግቢ ይሄኔ ነበር እንዶ ጆሮ ግንድህን በቃራ ጥፊ ማጮ እኔም ሰምቼ ከቤት ስወጣ ዋ ታደርገዋለ ጂማበድበሱ ተጀመረ እንዴ እኛም ወደዛ አይደለም እንዴ አንተና በተለቀቀ አጭር ቪዲዮ ፖሊሶች አንድን ተማሪ ያላግባብ ሲደበድቡት አስመልክቷል ያው ባግባቡ ሲደበድቡት የሚባል ነገር ባይኖርም ማለት ነው ባደባባይ እንደዚህ ከተመታ ደብቀው ምን ያህል እንደሚመቱት ግን እንጃ። አሁን የተማሪ ቀን የተማረውን ከዚህ በኋላ ያስተውሷል የሚል ተስፋን የለኝ። ይሄ ተማሪውን ፈተና ላይ ካብቶቹ ወደ ብረታቸው ተደበደቡ ቢል ይፈረድበታል? ከባባው ይመጭ። ይሄ ልጅ እድለኛ አድርገነው ሀብታም ብናደርገው ጥሩ ነው። ምክንያቱም ያው አሁን ይሄ ቪዲዮ ባይኖር ትምርት ቤት ገብቶ ለጓደኞቹ ከስድስት ፖሊሶች ተደባድቤ ዘረርኳቸው ይላቸው ነበር ብዬ ነው። ያው አሁን ግን ይሄንን እንኳን ማለት አይችልም። ለረስ ማ ለከርጉ ሼር አርጉ ኮሜንት አርጉ ሰላም ለኢትዮጵያ ላሴ ኮሜንት ሼር አርጉ ወይ ወይ ላይክ አርጉ ሼር አርጉ ኮሜንት አርጉ እንዳትረሱ። አይ እርጅና ቲቪውን ማለት ታየኛል እኮ ማይጌ ሰላም ነው እንዴ ነው መስላላለች እንዴ ወይ አሁን አጣች ና ትመጣለሽ ና ችግር የለም ግዴ ነው መጣ መጣለሁ ችግር የለም ወድፈላ ወድፈላ የሮጣነው ቆጣሪያችን እኛንም ያክብረህ ስለጠራህን ስለጋበዝከን እናመሰግናለን። አንቺ ደች ቤቢ ዝም በል እኔ እሺ። የመጀመሪያው ጥያቄ ለመጀመሪያ ጊዜ የት ነበር ያደረጋችሁት? እሱማ ስፔሻል ቀን አይረሳም። እኔም እሷም ብር አልነበረንም ያው በሰዓቱና ሁለታችንም ከቤት ሰምናም ተፍተፍ ብለን ምናምን ፈላልጠን ፊዚክስ ነበር አንተ አረብስማን በጣም ባለገኛ እሱማ ይልደቴ ቀን ሰርፕራይዝ ታደርገኝ አይደል እንዴ? እሺ አልተመለሰም። የመጀመሪያ ቀን እኔ ከቤት ወክል አርግብ ያስፈቅጄ ከዛ ሰፈር ውስጥ እየዞርን ዝም ብለን ጥሻ ነገር ፈልገን ነው። አቷ እናቴ ናቸው በጣም ነው ቤታቸው ሄደው ምናምን በጣም ነው የሚወዱ ምናምን። እናቴ የምታውቀው እንትን ወንድሜ እንደሆነ ነው ግን ወንድሜ ነው እሱማ ግን ብራዘርሊ ሲስተርሊ ቺስ ጀመር ማለት ነው ሁሌ ስለምነግርሽ መመለስ አለብሽ። በጣም ያስደሰትሽን ቀን መቼ ነው? ይሄ በጣም ቀላል ጥያቄ ነው። ከተዋወቅን ጀምሮ በጣም ደስ ያለው ቀን አንድ ቀን ነው። እኔ እንደዚህ በጣም ደስ ብሎት ነበር የዛን ቀን። ተባረክ ቤቶች ሰሚኛለሽ ምጽላል
ላይ ላይ አጥቶ ሲያስጨፍርሽ የነበረው ወጣቄ ዘና ብሎ እንዲያስጨፍርሽ በማሰብ ካሁን ጀምሮ ከቤት እንድትወጪ። ስንቶቹ ናቸው ናቸው አሁን እንደዚህ ካፕልን እናም ብሎ ይወጡ ያሉት? በቤተሰብ ይህን ተባሮ ውስጥ ለውስጥ እንኳን አናውቅም እንጂ ብዙዎች አሉ። ከዚህ ቀጣይ የምናየው ቪዲዮ ኃይሌ እና ወንድሙ ተገናኝተዋል። ብቻ እስኪ አይተን ነው እንመለስና ብለየው አንተን የማየት ያህል እስኪ አይ ዳቢገር እስኪ እግሬ ግን ይሮጣል እንደኔ። በነገራችን ላይ አንተ ሆቴል ሄዶ ኃይሌ ወንድሙ ልኮ ሊያሰልለን ነው ብለው አበረሩ ሻይደር ጨፈጨፉሽ ሐዋሳ ላይ ነው እሱ እንዳትገባ ብሎ በቃ በመከራ እንትን ብያ። ሻሸመኔ ነው አሁንም ትኖረው? ሻሸመኔ ነው። አይ በቃ ምንድን ነው መሰለ አሁን ምንድን ነው መሰለ መቼስ ይሁን እኔ አሁን እስካሁን ድረስ 10 ነበር እንስል ነበር 11 አይደስ ይላል። አንዴ ቆይ ምንም እኔ ቼክ ማድረግ ነው ካልሆነ ደግሞ አንዳንዴ ምን አለ አጋጣሚም ነገር ነው ተብሎ ሊታሰብ ይችላል። እኔ ግን ይሄን እንዳጋጣሚ አላየው ምክንያቱም አጅ አዲ አካባቢው መቀራረብ የኃይሌ እና የሱን ነገሮች ስታየው ያጋጣሚ አይመስልም። የምር ጭራሽ ግን አጋጣሚ አይመስልም። እኔ እንደውም ብራዘር ሻሻመኒ ነው ተኖሮ ምናምን ሲለው የሻሸመኔ ሆቴሉን ሊሰጠው ስሩ ይደብር ሲፉ ደግሞ የማውራት ማል እየገባ የማውራት ችግር አለበት እንጂ የሆነ ነገር ያወራ ነበር። እሱን እየጠበቅኩ ነበር ግን አሪፍ አጋጣሚ ነው እድለኛ ነው እንላፈው እስኪ። ለውሻ የውሻ ልጅ ቡችላ እንላለን አይደል? የድመት ልጅ ምንድነው የምንለው? ጫጩት። ሰላም ነው ማዘር፣ እንዴት ነው? ከማብራት አይን ነበር መጣው። ደህና አልክ ልጄ? ምን ነው ማብራቱ ሳይመጣ አንተ ቶሎ ቶሎ መጣ? አቡ ማዘር ቀለኛ ነው። እስኪ አሁን ቆጣሪው የቱ ጋር እንደሆነ ያሳዩ እስቲ። ምን ነው ከዛ አልጠፋ ብሏችሁ ነው? አረ ወይኔ፣ አረ ወይኔ። ሆ አረ ማዘር ልኖርበት። አረ ቻው በቃ በሉ ቻው። መቁጠሩንም አልቆጥርም ማለት ማንም ሰው እኔን በግል መስደብ አይችልም። እስቲ ታንቀት ሞት እንደሆነ አለው ቀኑን ሙሉ ሰድባለሁ ለተቀ እሱ እኔ መስደብ መብቱ እኔ ግን መጠየቅ ደግሞ ነውር ተደርጎ መታየት የለበትም። ብሰድብ ዝም ትላለህ አንተ? እኛ ስንሰደብ እንውላለን። ዶ አይ ኬር ነው? ይሰማኛል ነው? ለምን ይሰማኛል? በቀን 3 ሰዓት እና 4 ሰዓት እየሰራው በለፋሁለት የምትችለው ችግኝ መትከል ነው። አንዱ ቄታ ብብቱን የማያጸዳ አፉን የማያጸዳ ዱቄት ገረድ አይንን ከኔ ላይ አንሳና የምትችለው ችግኝ መትከል። ኢትዮጵያ ውስጥ እንደ አብይ ደግሞ የተሰደበ መሪ አለ እንዴ? እኛ እኮ ሲምፕል ነገር ነው የጠየቅነው። ሰላም ኢትዮጵያ ውስጥ ስጠን፣ ገጀራ እያመጣ ህዝብ አታፈናቅል። ይህን መጠየቅ ወንጀል። ያኔ እኔ ያሻግራችኋል ያልኩት ሌጊትሜት ምርጫ እስኪደረግ ድረስ ነው። እንኳን ኢትዮጵያ አይደለም ኤርትራውያኖች አብይን እግዚአብሔር ይባርከው ብለው ሲመርቁት አልነበረም? ይሄ ሁላን እኮ ያጠፋው ዘረኝነቱን ይዞት ስለመጣ ነው። የማይገባ ድንበር ከነካ ትቀፈደዳለ። አይቻልም እንደሱ ማስፈራራት። በየጊዜው እያመጣ ነው፣ እውነተኛ ከለር እየመጣ ነው። አሳብደሃል። እየነገርኩ ነው። እዚህ ቁጭ ብዬ ሶፋ ላይ ልጆች ስላልወለድን ለልጅ ስም ሰጥቶ የሚገኘውን ደስታ ማጣጣም አልቻልኩ በትዳር ውስጥ እና ያንን ለማካካስ ለሰውነት ክፍሎቼ ስም እሰጣቸዋለሁ። ለምሳሌ አይኔን ወጋ አለ ብየዋለሁ፣ እጄን ለገሰ ብየዋለሁ፣ ደረቴን ወሰን የለህ ብየዋለሁ፣ አፌን አመንሲሳ ብየዋለሁ። በኦሮምኛ አመንሲሳ ማለት አሳምነው ማለት ነው። መላው ሰውነቴን ደግሞ ባይፈርስ ብዬ ሰይሜዋለሁ። በመጨረሻ ሚስቴን ቤብዬ እስቲ ለሱ ደግሞ አንቺ ስም አውጭለት፣ ለአጅሬ አንቺ ስም አውጭለት አልኳት። የሚገርማችሁ ነገር የጠበቅኩት አናጋው ትሏለች ብዬ ነበር። ይሄ እንኳን ቢቀር ሀጎሴ ምናምን ትሏለች ብዬ አስቤ ነበር።
እሷ ምንም ሳታመነታ ቢያድግልኝ ብየዋለ። ፎሎወርን በልደት ማክበር ጀምሩ ይመቸው። እና ዛሬ ደግሞ ድምፄ ፍሯል መሰለኝ፣ ትንሽ ጉንፋን ነገር ይዞኛል። የዛሬ ቪዲዮችን ይህን ይመስል ነበር። ፈታ ዘና እንዳላችሁበት ተስፋ አድርጋለሁ። ፈታ ዘና ካላችሁበት ምን ትጠብቃላችሁ? ይህን ቪዲዮ ላይክ አድርጉት። ፈታ ዘና ብላችሁበታል አይደል? መቀየም መቻችሁ ሰብስክራይብ ማድረጋችሁን አትርሱ።